ከዚህ ከአየር ጤና ነው። እግዚአብሔር ያደረገልኝ በነሐሴ 16 ቸርች ለመሄድ እዚህ ጧት ከቤት ተነስቼ ስመጣ የባለቤቴ አባት ታሟል ብሎ ስልክ ደወሉልኝ። ደወሉልኝና ወጥቻለሁ እንግዲህ ቸርች ልመጣ እዚህ ወጥቻለሁ እንዳልመለስ መንገድ ላይ ነኝ እንግዲያውስ አዋሪያውን አውቃለሁ የመጣው የምጣ ብዬ ቀጥ ብዬ ቸርች መጣ ማለት ነው። እና ጧት ልክ እዚህ ቸርች ጉባኤ ውስጥ እንደገባው ሁሉንም ጉባኤዎችን ተነሱ ያላቸው ሰላም ይላቸው ነበረ። በመድር ሁሉንም ጉባኤ በቃ እንደውም ይኸው ሰላም ብያቸዋለሁ፣ ቃል ባሰሙ ትንቢት ባሰሙ ባታመልኩም ነገሩ ሆኖላቸዋል፣ በሰላም ሂዱ መሄድ የምትፈልጉ እያለ ሲያወራ ነበረና በቃ የሆነ ነገር አለ ብዬ አስብኩ። በልቤ ቁጭ አልኩኝ፣ እሱን ጨበጥኩኝ ቁጭ አልኩና ምስክርነት ያላችሁት እስኪ ብሎ ሲል እንደገና ተሰለፈን መጣና እዚህ ተሰለፈና እሳት የለም ባጭር ተናግሮ ሲል አንድ ቃል ብቻ ተናግሬ አለፍኩኝ። ሳልፍ እዛ ጋር ተንበረክኩና እንደገና ይሳካል ብሎ በዘይት ጸለየልኝ። አሃ አልኩት፣ የሆነ ነገር አለ ብዬ አሁንም ተመለስኩኝ። ልክ ውሃ ዘይት ጨመረ አናቴ ላይ ዘይት ጨመረ። ልክ ዘይቱን እንደጨመረ በአናቴ ከሚፈሱ ዘይት ወስጄ ውሃ ውስጥ ጨመርኩት። ከዛ የሆነ ነገር ትዝ አለኝ። ላካ ጠዋት የባለቤቴ አባት ታሟል ብሎ ደውሎልኛል እና በ15 ቅዳሜ ጤና ጣቢያ ሄዶ ትርፍ አንጀት ነው ብለው ሪፌር አድርጎለታል እዚህ ወደ አየር ጤና መስመር ዘነወርቅ አለርት ሆስፒታል። እና ሰዓቱን ሳየው 9 ከ5 ወደ 6 ደቂቃ ይላል። ከዛ በቃ መሄድ አለብኝ ብዬ ቅድም ከአናቴ ወስጄ ያደረኩትን እሱ የቀባኝ ዘይት ወስጄ ሄድኩት ወጣውና ልክ እዛ ሲደርስ ድንገተኛ ክላ ክፍል ተኝቷል። የእናቴ የባለቤቴ እናት አጠገቧለች፣ የባለቤቴ እህት አጠገቡ እሱ ተኝቷል፣ ግሉኮስ ተደቅነዋል። እና ገና ከበር ስገባ ፈገግ አለልኝ። ኦፕራሲዮን ሊደረግ ድንገተኛ ክላስ የነበረው የባለቤቴ አባት ተኝቷልና ልክ ገባው ማደርጎን አጣው። በቃ ሰላም አለኝ እንደዚህ፣ ያው ኮሮና ነው ብለው ሰላም እንድንባባል ዶክተሮች ስለማይፈቅዱ እንደዚህ ግባልኝ ብሎ ሰላም አለኝ። እና ይኸው እየተጸለየ ውሃ ይዤ መጣሁ አልኳት ለባለቤቴ እናት። እና ምን ላድርግ አልኳት። እና አሁን ግሉኮስ ተደቅነው እኮ ይሄን መስጠት አይቻልም አለ። እንግዲያውስ ቆይ የሆነ ሲስተም ልፍጠር ብዬ እኔ ዶክተሩን በጀርባዬ እሸፍናለሁ፣ አንቺ በሃይላንድ ክዳን ትንሽ እንኳን አፍ ላይ ጠብ አድርግ ብዬ ነገርኳትና ዶክተሩ ፊት ቆምኩና ሸፈንኩት። ወስዳ ትንሽ ጠብ አረግች አፉ ላይ እና እሱም ዋጣት ያችን ነገር ማለት ነው። እና በቃ አሁን እየመሸ ሄደ፣ ሰዓቱ እየመሸ ሄዷል። እና በቃ ሂዱ፣ እኔ እዚህ አድራለሁ አልኳቸው። እኔ እዚህ አድራለሁ፣ እኔ ከእሱ ጋር ሂዱ ብዬ ድንገተኛ ክላስ ነው አደርኩ ማታውኑ። ከዛ ማታ ወደ 3 ወደ 2 እንደዛ አካባቢ ነው ብቻ አልጋ ቀየሩ ወደ ሌላ ቦታ። እና አልጋ ሌላ ቦታ ቀይሮ እዛ ተኝቷል እሱ፣ ቁጭ አልኩት። እኔም በቃ ግራ ገባኝ። በውስጤ ጸልያለሁ፣ ተጨንቄያለሁ። አሁን ይሄን ውሃ ሰጥቻለሁ፣ እንግዲህ በአፉ ውስጥ ጠብ አድርጌያለሁ። እና ይሄን ውሃ ሰጥቼ አሁንም ጨነቀኝ እና ግራ ቢገባኝ ሐዋርያው እየሰጠን ስልክ ቁጥር ትዝ አለኝ። ልደውል አይ እንግዲህ እንዳትደውል ብሏል ታማኝ ልሆን ብዬ በ16 ቤት የሰጠ በእሱ ቴክስት አደረኩለት። ንጋት ላይ መለሰልኝ። በእንግሊዝኛ ነው የመለሰው። እንግዲህ እኔ በአማርኛ ዲክሽነሪ አገላብጬ ነው የተረጎምኩት። በጌታ በኢየሱስም ብሎ ቴክስት አደረግ መለሰልኝ። እና መጡ ነጋ። ይሄን ቴክስት አሳየሁት ለባለቤት አባት። ይኸው በጌታ በኢየሱስም ብሎ ቴክስት አደረገ ብዬ አሳየሁትና በቃ የሆነ ነገር አለ፣ የሆነ የሚገሰጽ ነገር አለ ብሎ ደነገጠ። የእሱ ድንጋጤ እኔንም አስደነገጠኝ። በቃ የሆነ ሰውዬ ሊሞት ነው እንደ ብዬ አስብክትን በልቤ። እና ባለቤትና የባለቤት እናት እቤታቸው አድረው ጠዋት መጡ። እንዴት ነው ምናምን አሉኝ። ይኸው እንግዲህ እኔ ማታም እንግዲህ የጸለኩ ያድር ያለው ለሐዋርያውም ቴክስት አድርጌ ይኸው የመለሰልኝ ብዬ ለእናቷ ለባለቤቱ አሳየው ማለት ነው። እሷም ተመሳሳይ ምላሽ መለሰችልኝ። በቃ የሆነ የሚገሰጽ ነገር አለ፣ የሆነ ነገር አለ ብለው ጭራሽ ባለቤትና እናቷ ያለቅሳሉ ውጭ ወጥተው። እኔ ምንም አይሰማኝም፣ አልደነገጥኩም፣ ብቻ ምንም አልተረበሽኩም። እኔ ቆም ያለውና በቃ ያለቅሳሉ። ምን ሆናችሁ ነው ተቆጣኋቸው? በእሱ ፊት እንደዚህ ካለቀሳችሁ እሱን ነው የምትረብሹት። ሲጀመር የባለቤቴ አባት ፈሪ ነው፣ እንደዚህ የሚታመም ሰው አይቶ ምናምን በጣም ይፈራል። አሁን አጠገቡ ተኝቶ ሰዎች አሁን ገብቶ ኦፕራሲዮን ይደረጋሉ፣ ደም የተንጠባጠበ በቃ የሆነ ደም አይቶ በቃ ብቻ ይረበሻል። ያየው ነው አጠገቤ፣ በቃ በጣም ፈሪ ነው። እና የእሱ ፍርሃት ሲደመር የእነሱ ለቅሶ ሰውየው እንዳይኖረ ያደርጓል። እና እንዳታለቅሱ፣ እሱ ፊት ሆናችሁ እዚህ ጨርሳችሁ ግቡ ለቅሷቸውን ብዬ እኔ ቀድሜ ገባሁና ማክስ ይሄ የሆነው
ሰኞ ነው ሰኞ አሁንም ላድር ነው ማታ ሆነ ዶክተሮች መጡና አዩት በቃ ይሄ ሰው ኦፕሬሽን ይደረግ ነው በቃ አሁን እኔ ወሃትች አሁን ስንት 3 አመት ሙሉ የሰው ምክር ምስክርን ሰምቼ ይሄን ሁሉ ምስክርን ሰምቼ ጉበት ሲባዝ ኤችአይቪ ካንሰር ደዌ በቃ ያልተፈወሰ እዛ ቤት የለም እና ሁሉ የሰው ምስክርነት ነው እንደኔ የምሰማው ብዬ በጣም ተናደድኩትና በቃ መሆኑ እስኪ አያለሁ ብዬ ቁጭ አልኩት ዶክተሮች መጡት በቃ እኔም ፈራሁ ሂድና ገስተና ምናምን አሉ የሰርጀሪ ግላቭ ጓንትና መርፌ ገስተና ሲሉ እና እነሱ ገስተዋል እኔ አላየሁትምና በቃ ሊደረግ ነው ብዬ በቃ እኔን ተስፋ ቀርጬ ቁጭ አልኩት ዶክተሮች መጡት አዩት ተነጋገሩ እነሱ በእንግሊዝኛ ነው የሚያወሩት እኔ እንግዲህ ምን አባቴ ላድርግ አሰማቸው እና ተነጋግረው ሆዱን ነኩት የኦፕራሲዮን የሚደረግበት ፓርቲ ጧት ማት ነው ሆዱ እንዲነካክተው ምን ይሰማሃል አሉት ሰውየውን አሬ ምንም አይሰማኝም ይሄ ሁሉ መድኃኒት የወሰድክ ያማል ብለን እኮ ነው የሰጠነው እንደገና ተሰክቶ በእንትን ነው ያለው ይሄ በግልኮስ በኦክሲጅን ነው ያለው እና እንዴት በቃ ግራ ተጋቡ እሺ በቃ ምንም ካልሰማ ብለው ሂዱ ላብራቶሪ ክላስ ሂዱና ቼክ አርጋችሁ ነው ብለው እኛን ላቁን ሄደን እኔ ተሯሯጥኩ እነሱ ትንሽ ከኔ ፈጠን ስለምል ሯሯጣለሁ እንደውም ውጤቱን ለማየት ብዬ ሯሯጣለሁ ሰኞ ጧት ነው ሄደን ላብራቶሪ ገባን አለብህ አሉት ኦፕሬሽን ልትደረግ ነው አለብህ ጠብቅ ዶክተሮች ቀጠሮ ይሰጣሉ አሉት ሰኞ ወረቀቱ ይዟል አዝኗል እኔም ወረቀቱን አየሁት እንግዲህ ምን ማለት እንደሆነ ባይገባኝም ኦፕሬሽን የሚደረግበት ፓርቲ አለ ቦታ ምልክቱ ወረቀቱንም በእጄ ይዣለሁ ኦርጅናሉ አለብህ የሚለው ኦፕሬሽን ልትደረግ ነው የሚባለውን ይዣለሁ በእጄ ማለት ነው አሁን መሸ ሰኞ መሸ ማታም መጥተው አዩት አደረን እዛው ማክሰኞ መጡት አደረን ሶስተኛ አልጋ ቀየሩት በቃ የመጨረሻው ነው የኦፕሬሽን ይደረግ ነው የመጨረሻው ነው ብዬ እኔም ተስፋ ቆረጥኩ አደርኩት እኔም ዋልኩት ብዙ ጊዜ እየመጡ እዛ ሲኒየር የሚባሉ በጣም ትልልቅ ዶክተሮች የሚባሉት እየመጡ ቼክ ያደርጋሉ ሰውየው ደነገጠ እየመጡ በቦክስ ነው የሚወጡት ሆዱን በቦክስ ነው እዛ የሚያመው ቦታ ምልክት የተደረገው ቦታ አለበት የተባለው ቦታ በቦክስ ይመታሉ የዋሸን ነው እንደ ሞቶ ጉድ ሊያደርግ ነው አይነት ና ምንም ሰውየው ዝም አለ ምንድን ነው ምን ስሜት የለም አዎ የለኝም ምን ላድርግ የሌለኝም አለ የሌለኝን አለብኝ ልበል እንደ አለ እሱ ደግሞ እንግዲያስ የሆነ ነገር የተሰራ ነው አልኩት እኔ ውስጤ ቀድም የነሱ ለቅሶልም አያይም የእሱ ድንጋጤም አያይም ውስጤ የሆነ ነገር አለ ብዬ በቃ ማመን ጀመርኩ ማክሰኞ ሰኞ እሮብ መጣ ጠዋት ገቡት ተጨቃጨቁ በጣም ረጅም ሰዓት ነው እኛም ውጡ ብለው አስወጥተውን ረጅም ሰዓት ዶክተሮች ተጨቃጨቁት እና ተጨቃጨቁ እኛ ውጪ ነው ያለነው መጥ ሁሉም ተአስተማም የባለቤት እናት መታለች ባለቤት ሁላችንም አለና ውጪ ወጣ ተነጋግረው በቃ እኛ ውጪ ከመቆየታችን የተነሳ በቃ ሊደረግ ነው ሊያደርጉት ነው ብለን ቁጭ አለን የባለቤት እናትም ታለቅሳለች ባለቤትም እንዲሁ እዛ ልጆችም እንዲሁ ተጨንቋልና ገባችና ፊቱን በመስኮት እናያለን አልጋው ላይ ተኛው በፍላፊት እየዞረን በዛ እናያለን ዶክተሮች ያባሩናል እየሰረቀን እየሄደን እናያለን እና ፈገግታ አለ ፊቱ ላይ እኔ በቃ ምንድነው ብዬ በግራ ገባኝ ከዛ ገባን እሷ የባለቤት እናት ባለቤቱ ገባች በቃ ሂድ ብሎኛል ማ ዶክተሮች ሂዱ አሉ አው ሰላም ነው ሂድ ብሎኛል በቃ ለጌታ ክብር ለልታም ተስተ አረ ተረጋጉ ዶክተሮች ወይ ተሳስተው ይሆናል ይሄ ወረቀቱ እኮ በእጅ አለ እኔ እንደም ጉድ ነው ብዬ ይሄ ወረቀቱ በእጅ አለ እኔ ምን እንደሚል እናንተ ታነቡታላችሁ እኔ እንግዲህ ኢየሱስ ያድናል እንግዲህ ይሄ በእጁ ያዘው ወረቀት ዶክተሮች አስቀድመው የሰጡት መረጃ ነው ኢየሱስ ጌታ ነው እና እዚህ መቶ ከተጸለየለት በኋላ ብዙ ክርክር ውስጥም ቢገባ በኋላ ላይ በሽታው አለብ ኦፕራሲዮን መሆን አለብ ያሉ ዶክተሮች በሰላም ሂድ ብለውታል ኢየሱስ ጌታ ነው ለጌታ ክብር ለልታ አምጥ እስቲ እና ከሳምንት በኋላ ሲወጣ እኔ በቪዲዮ በመዝሙር አረጋ መዝሙሩን አቀናብሬ ሲወጡ ብቻ በስልኬ እየቀረስኩ ነበር ቤት እስከሚደርሱ ድረስ ሄዶ ቤት ገብተው ቤተሰቦቻቸው እስከሚቀበሉ ድረስ በስልኬ እየቀረስኩ ነበርና ሳምንት በ21 በ22 ለቼክ አፕ ነው አሉት አኔም ከነሱ ጋር ሄድኩትና እንደምን ወረፋ ብዙ ነበርና እዛ አለርት ብዙ ወረፋ ነበርና ቼክ አፕ አደረጉት በቃ የለብም ካሁን በኋላ ነፃ ነህ ድንገት ካመመና ስለ እግዚአብሔር ለልታ ክብር አምጡ
ሲመረመር በመጨረሻ ሰዓት ዶክተሮች እየሰጡት ምን የሚል መልስ ነበር? ዶክተሮች ወረቀቱን ለመስጠትም አልፈልጉም ብቻ ካሁን በኋላ ካመመና ና አሉት። ነፃ ወጣል የለብህም ኦፕራሽን ሊተደረግ ነበር አሁን የለብህም አሉት። እስቲ አንድ ሰው ለጌታ ክብር ለልታ ያመጣ። ሃሌሉያ ኢየሱስ ጌታ ነው። ምናልባት ይሄ የታቀደ የወጣ ቀጠሮ የተያዘለት ኦፕራሽን ነው እግዚአብሔር የሰረዘውና ባንታ አይነት ኬዝ በተለያየ ቦታ በሆስፒታል በተለያየ አይነት ቦታ እንደዚህ አይነት የኦፕራሽን ቀጠሮ ያለባቸው ወደዚህ መምጣት ላልቻሉ ሰዎች ምናልባት በሚዲያም በዚህም ማስተላለፍ የምትፈልገው ነገር ካለ መጻፍ ሲናገር በእግዚአብሔርም እመኑ በነቢያትም እመኑ ነው የሚለው። አሁን ሰዎች በማን እንደሚያምኑት ግራ ገባቸው። በእግዚአብሔር ይሁን በሰው ግራ ገባቸው። በቃ ነብይ አለ በቃ ምን ይደረግ አለ ነብይ በቃ ለጌታ ክብር አምጥስቲ ሰንተዘም እኔ ጌታ መስከረኝ ነው እኔ የራሴን አልመሰክሩ ባለው በአንድ ቃል ነው እንደዚህ ሆነልኛል ብዬ እጂ ቀብቶኝ የሸኘ ማለት ነው። 10 አመት ጌታ ከጌታ ቤት ወጥቼ የቆየሁትን እኔን ጀግና በማህት ብቻ ነው መለሰኝ። ቃል አልሰበከልኝም በቲቪ አይቼ ተመለስኩ። በቃ ለኔ ሞዴል ነው ይሆነኝ ከክርስቶስ ቀጥሎ ክርስቶስን እኔ አላቆም አንብቤያለሁ ባይብሉን አንብቤያለሁ ኢየሱስ እንደዚህ ያለ እንደዚህ ያደረገ እንደዚህ ያለ የሚለው አንብቤያለሁ። ግን ኢየሱስን በሱ አየው በማ በእስራኤል ዳንሳ ክብር ለልታ ለእግዚአብሔር። እና በብዙ ችግር የምትሰቃዩ ሰዎች ሆስፒታል በተለያየ ጤና ጣቢያዎች በቃ ግራ እኔ እግዚአብሔር ምስክሬ ነው። ሐዋራ በሐዋራ ፊት ቆሙ ማሸት ይከብዳል። እንኳን በዝም ብሎ ተራሶ ፊት ሆኖ ለማሸት እኔ ይከብደኛልና በፌስቡክ የተለያዩ ሰዎች ታመው እርዳታ ሲጠየቁ እኔ አፍራለሁ። በተለይ በጌታ የሚያምኑ ሰዎች እኔ እነዛ ቢለምኑ ችግር የለም በጌታ የሚያምኑ ሰዎች ሲለምኑ እኔ ያሳፍረኛል። እና በእንደዚህ አይነት ኬዝ የምትሰቃዩ ሰዎች በደንብ ስሙኝ። በዚህ ሚዲያ የምታዩኝ ይሄው ዛሬ የምታዩኝ ማለት ነው በቃ ሌላ ጊዜ አይታችሁኝ አታውቁ። በዚህ ሚዲያ በደንብ ስሙኝ። የትም የምታውቁ ክፍለ ሀገርም እዚህ አዲስ አበባ የምታዩኝ በደንብ ስሙ። እዚህ ነብይ አለ። እግዚአብሔር በትክክል የሚሰራበት ነብይ አለ። እዚህ ነው ችግራችሁ እዚህ ይራገፋል። ክብር ለልታ ለእግዚአብሔር።